ካርዳችን እንወስደናል የወሰነውን ካርድ ደግሞ እቺ ካርድ ትልቅ ዋጋ አለ ምርጫ ቦርድ ባስቀመጠው ጥር 29 ላይ ሁላችንም ዝግጁ ሆነን ህዝባችንም በዛው ልክ ደግሞ ግንዛቤው ኖሮት እንዲመርጥ የማድረጉን ስራ እየሰራን እንገኛለን በእኛ አካባቢ በሰላምም ቢሆን ባለው ሁሉ ነገር ያው ሁሉ ሰው ደስተኛ ሆነው ያው ካርዱን ወስዶ አሁን ምርጫውን ለመምረጥ እየተጠባበቀ ነው ያለው እንደ አካባቢያችን የክልል ምርጫ ያው ለመሳተፍ እያንዳንዱ ቅስቀሳ ተደርጎ ተነግሮት አውቆ የምርጫውንም አላማ እንዲያውቅ ግንዛቤ በመስጠት ካርድ እንዲወስዱ ተደርጓል ትራስ ላይ የሚመረጠውን ምርጫ ለመምረጥ ያው ተዘጋጅቷል ሁሉም ሰው ተዘጋጅቶ በዝግጅት ላይ ነው ያለው ለመምረጥም ደግሞ ፖዚቲቭ ነው ምንም ችግር የለም ይወክለን ይጠቅመኛል ለሚለው ነገር በራሱ አውቆ ተገንዝቦ ካርድ እንዲጥልና እንዲመርጥ የማድረግ ስራዎች እየተሰሩ ነው ቤተሰብም እኔም ቢሆን በሞላ እድሜ ፈቀዳቸው በቤቴ ያሉም እኔም ያው ድምጽ ለመስጠት ካርድ ወስተናል የድምጽ አሰጣጡ ውጤታማ እንዲሆን ሁሉ በየማህበራዊ መሰረቱ በየተቋማቱ ሁሉ የስልጠና ነገር ተሰጥቶ ሁሉም ሰው ግንዛቤ በሚገባ ይዘው በዚህ ታሪካዊ ሪፈረንደም ምርጫ በፈለገው መሰረት የቦይ የሚፈልገው ይሄ አዲሱ ክልል ምስረታ ላይ እንዲሰጥ ማይፈልገው ደግሞ በሌላኛው ድምጽ የሚሰጥበት በነጻነት የሚመለከተው አካል ህዝቡን አወያይቶ በነጻነት በፍላጎት ሁሉ እንዲሳተፍ የተደረገበት አግባብ አለ ከምርጫ ቅድመ ዝግጅት ጋር ተያይዞ ያለው ነገር በጣም የተሻለ መሆኑን ከቅስቀሳም ጋር ተያይዞ ባለው ያው እኔ እንደ ከተማ ነዋሪ ያለውን ነገር እያየሁ ነኝ ምንም የከተማ ነዋሪ ሳይጠናነቅ ካርድ ወስደን ለመምረጥ ዝግጁ ሆነን እየጠበቅን ነው ጥራ ያስጠኝ እንደ አንድ ዜጋ የዜግነት ግዴታዬን ለመወጣት ካርድ ወስጄ እለቱን እየተጠባበቅኩ እገኛለሁ እስካሁን ያለው ሂደት በጣም የተረጋጋ ሰላማዊ ደስ የሚል መውሰድ ያለበት ህብረተሰብ ክፍል በሙሉ ማለት በሚያስችል ደረጃ ካርድ የወሰደበትና የተዘጋጀበት ነው ለማለት ነው ምርጫው ፍጹም ሰላማዊ እንዲሆን ህዝቡ ሁሉም የህብረተሰብ ክፍል መስራት እንዳለበት አምናለሁኝ እንደ መንግስትም ደግሞ መንግስት ያው በተቀመጠው የጊዜ ሰሌዳ መሰረት ምርጫው ፍጹም ዲሞክራሲያዊ ፍትሃዊ እንዲሆን ደግሞ መንግስትም መስራት እንዳለበት አምናለሁኝ ስለዚህ የሁላችንም ድርሻ ነው ማለት ነው